ሰላም ጠና አስተደን እየተከበራችሁ የኢትዮ ካር ሴልስ ደምጃችሁ እንዴት አላችሁ? ሰላም ነው። ዩቲዩብ ላይ ሰብስክራይብ አድርጉ፣ የደዉል ምልክቷን ተጭኑ፣ መረጃ በፍጥነት እንዲደርሶ አድርጉ። እንዲሁም ቲክቶክ ላይ ፎሎ በተኗን ተጭኑ፣ መረጃ በፍጥነት እንዲደርሶ አድርጉ። ዛሬ ዘላችሁ የመጣነው መኪና ቶዮታ ታኮማ 2010 ሞዴል አውቶማቲክ ነው። ቢፎር ኢንጂን ቀለም አልደረበም፣ ግጭት ይባል የለውም። ታርጋ 2 ቁጥር B29 ከተላላፊ ነው። ገና 85000 ብቻ ነው የተነዳው። ቆንጆ ሰላም ያለው የሚቀርበው ወደ ገርጂ ወይም 22 አካባቢ ነው። ዋጋ 1,300,000 ብር በፍተሻ ይደራደራል። ቀርባችሁ ተናግረን ተስማምተን ይዘነው እንመለሳለን። ዋጋው በጣም ፌር ነው። ሐሳብ አስተያየትም ካላችሁ ኮሜንት ላይ አስቀምጡልን። ቪዲዮውን ሼር በማድረግ ያጋሩ። ስልካችን ቪዲዮ ላይ አለ፣ ይደውሉልን። በቀጠሮ ሰዓት እንገናኛለን። እናመሰግናለን። ቻው።